ወደ ሲተኛ ዳሪነት ያው ስወጣ ካክስቴ ጋር ተጣልቼ ነው። እና ብዙ ስቃይ ደርሶብኛል። ሱሶች አሉ፣ ጫት መቃም አለ፣ ሲጋራ ማጨስ አለ። አርግዤም ራሱ በጣም ብዙ ስቃይ፣ ህይወቱ በጣም ከባድ ነው። ያለኝ አማራጭ እሱ ብቻ ነበር። ከሶስት አመት በኋላ ግን እልልታ የሚባል ድርጅት መጥቶ ወደ እነሱ ወሰዱኝ። እነሱ በጣም ረድተውኛል። ቤት ተከራይቼ እንድኖር ተደረግኩኝ። ትልቁ ነገር እኔ በህይወቴ አተረፍኩ የሚለው የበለጠ ነገር የልጄን ህይወት ነው። እኔ ስለተቀየርኩ ከኔ ጋር እስካለ ድረስ ልጁ ምንም አይነት ነገር አያውቅም ብዬ አስባለሁ። ልጄም እንዲማር ሆኗል። ከኔ ጋር ነው ያለው። ዛሬ ደግሞ ስራ እየሰራሁኝ ነው ያለው። በጣም እድለኛ ነው።